የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡ። በጣም የሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ ማናቀው ችግር ነው የተፈጠረው። አይኗን ጠርገን እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ስለዚህ አዝናለሁ ይህንን ዜና ይዤ በመምጣት እዚህ። እግዚአብሔር አልፈቀደም። የነ ሄራን እና የነ ሶሊያና እናት በሰይፉ ሾው ላይ ቀርባ በባንኮክ ታይላንድ ልጆቿ ስለነበራቸው ሕክምና ተናግራለች። ሕክምናው እንደተጠበቀው ሳይሆን ቀርቷል። ብዙ ኢትዮጵያውያን እንደጠበቁት አልሆነም። የምስራች ዜና ዛሬ ባብስራቹ ምንኛ ደስ ባለኝ ስትልም በእንባ የታጀበ ንግግር አድርጋለች። ሐሰተኛ ዩቲዩበሮች በሰሩ ዜና አይናቸው እንደበራ ተዘግቦ በርካቶች መነጋገሪያ አድርገውት እንደነበረ ይታወቃል። በዚህ ማዘናን ትገልጻለች። ህክምና መደረግ ወደፊት እንዳይጸጸተኝ ያደርገኛል። ስለ ሁሉም ነገር እግዚአብሔር ይመስገን ትላለች ቲጂ። እንኳንም ታከሙ። ያው ውጤቱ ደግሞ ያው የእግዚአብሔር ነው። ስለዚህ ያው ይህንን መቀበል ያለብኝ እና በህክምናቸውን በዚህ ደረጃ እስከጥግ በማድረጋቸው በጣም ደስተኛ ነው። ልጆቼ አመስገኝነትን አስተምረውኛል። እኔ ማየት አለመቻላቸውን ስሰማ በጣም ተረብጣን ሊፈትነ ቢሞክርም እኔ ግን አመሰግናለሁ የሚል ይዘት ያለው ሲሆን በቅርቡ ዜማ ተሰርቶለት የነ ሄራንና የነ ሶሊያና መዝሙር እንደሚወጣ ነው የገለጸችው። ከጎኔ በጣም ብዙ ሰው ስለነበረ በዚህ እግዚአብሔርን አመሰግናለሁ። በመቀጠልም ሰይፉ ፋንታውን እንዲሁም ኮሜዲያን እሸቱ በጣም አመሰግናለሁ። ከጎኔ ለነበራችሁ ሁሉ ምስጋና ይድረሳችሁ። ውድ የዚህ ቻናል ቤተሰቦች ለዛሬ ያቀረብንላችሁ መረጃ ይህንን ይመስላል። ቪዲዮ ላይክ እንዲሁም ቻናሉን ሰብስክራይብ እንዲያደርጉ እየጠየቅን ለ2017 ዓ.ም እንኳን በሰላም አደረሳችሁ እያልን በዚሁ እንሰናበታለን።